ከኢትዮጵያ ስመጣ እርጉዝ ነበርኩኝ፣ የሰባት ወር እርጉዝ። የሁለተኛ ልጄን ልወልድ ሕክምና ስፈልግ ብዙ ሰዎች ይነግሩኝ ነበረ፣ አንቺ አንዳክመንትድ ነች፣ ማለት ኢሊጋል ነሽ፣ እዚህ ሀገር በህገወጥ መልኩ ነው የምትኖሪው፣ ግን አልተመዘገብሽም፣ አሳይለምም አልጠየቅሽም፣ እና እንዴት ነው ሕክምና የምታገኘው እያሉ ሲጠይቁ ፍርሃት ተሰምቶኝ ነበር። ስጠያይቅ መንግስት ህግ እንዳወጣ፣ ያ ህግ ደግሞ በኤችኤችኤስ ኤችኤችኤስ ማለት ሄልዝ ኤንድ ሁማን ሰርቪስስ አንዳክመንትድ የሆኑ እንደኔ ያሉ እርጉዞችም ህክምና እንደሚያገኙ ተረዳሁኝ። ግን በኋላ ፍርሃት ያመጣብኝ ይሆን በግሪን ካርዴ ላይ በሲቲዝንሽፔ ላይ ማመልከቻዬ ላይ ችግር ያመጣ ይሆን ብዬ ደግሞ ጠየቁ። ይሄም ደግሞ ውሸት ነው፣ ችግር አያመጣም። የጤና እንክብካቤ ካገኘው ለረጅም ጊዜ በመንግስት ኢንሹራንስ የማገገሚያ ጣቢያዎች ኢንስቲትዩሽንስ ወይም ሪሃብ ውስጥ ካልተኛው በስተቀር ጤናማ የሆነ የእርግዝናም ሆነ የህፃናት እንክብካቤ የቤተሰብ እንክብካቤ ምንም እንኳን አንዳክመንትድ በሆንም ማግኘት እችላለሁ። ይህ የሀገሪቱ ህግ ነው፣ ቅርቡ ጊዜ የወጣ ህግ ነው ማለት ነው። ግን አሰብኩኝ መጠንቀቅ እችላለሁ፣ በካሽ ብከፍልስ የት አገኛለሁ ብዬ ስጠይቅ ሶስት መረጃዎችን አገኘው። የመጀመሪያው ፔሸንት ፈርስት ጤና እንክብካቤ ያደርጋሉ፣ ቼክ አፕ ያደርጋሉ። ፔሸንት ፈርስት ሁሉም ፔሸንት ፈርስት ላይሆኑ ይችላሉ። ፔሸንት ፈርስት ክሊኒክ ማለት ነው የጤና እንክብካቤ ሊያደርጉ ይችላሉ። እያንዳንዳችሁ በአካባቢ ያላችሁን የጤና እንክብካቤ ፔሸንት ፈርስት ማየት ትችላላችሁ። በሁለተኛ ደረጃ ፕላንድ ፓሬንትሁድ፣ እዚህ ጋር መጠንቀቅ ያለብን እኔ እንዳገኘሁት መረጃ ፕላንድ ፓሬንትሁድ ውርጃ ብቻ አይደለም የሚያደርጉት፣ አቦርሽን ሰርቪስ ብቻ አይደለም የሚሰጡት። ፕላንድ ፓሬንትሁድ ለወንድም ለሴትም ለአባትም ለእናትም ጠቅላላ ለቤተሰቡ እንክብካቤ ይሰጣሉ። ይሄ የሚያካትተው አንዱ ፕሪናታል ኬር እንደኔ እርጉዝ ለሆኑ የሚሰጥ እንክብካቤ ነው ማለት ነው። እዛ ሄጄ እንክብካቤ ለማግኘት ዝግጅት ላይ ነኝ። ውርጃ የተለየ አገልግሎት ነው የሚሰጡት፣ ሌሎችም አገልግሎቶች አሏቸው። ከአገልግሎቶቻቸው ግን ያልታወቀላቸው አንዱ ፕሪናታል ሰርቪስ ነው። እንደኔ አንዳክመንት ለሆነች እርጉዝ የሚሰጥ እንክብካቤ ነው። መንግስት ደግሞ ይደግፋቸዋል። ሌላው ሶስተኛ ምርጫ ያገኘሁት በቤት ውስጥ ማዋለድ አገልግሎት የሚሰጡ አሉ። ሚድዋይፍስ ይባላሉ። ሚድዋይፍስ መድኃኒት ማዘዝ ይችላሉ፣ እናንተን ማዋለድ ይችላሉ። በቤታችሁ ውስጥ በተመቻችሁ ሁኔታ መውለድ ትችላላችሁ። ለልጆቻችሁ እንደተወለዱ ደግሞ ሕክምና ያደርጉላቸዋል። ቫይታል ሳይንስ የመጀመሪያ ጠቅላላ ሕክምና የሚሰጣቸውን የሚወጋ መድኃኒትም ከሆነ አይናቸው ላይ የሚቀባ ሌሎችንም እንክብካቤዎች ያደርጋሉ፣ እንደ ልጃችሁ ጤንነት ማለት ነው። ይሄ የሚድዋይፍስ አገልግሎት ነው። ቤታችሁ መጥተው እንክብካቤ ሲያደርጉ ግን ማዋለድ የሚያደርጉላችሁ እንክብካቤ በካሽ ብትከፍሏቸው ለእናንተ ትችላላችሁ። ምክንያቱም ብዙ ኢንሹራንሶች ሚድዋይፍስን ላይከፍሉ ይችላሉ። ይህንንም ኢንሹራንስ ስለሌላችሁ እናንተ አታውቁትም ማለት ነው። ስለዚህ እንደኔ ከሆናችሁ እኔ በካሽ ነው የምከፍለው። በካሽ ስከፍል ደግሞ ያለውን ጠቅላላ ህክምና ነው። ግን የማይሰጡት ደግሞ ነገር አለ። ሚድዋይፍስ በቤታችሁ ሲመጡ ለምሳሌ ልጃችሁ በትክክለኛው መንገድ ካልመጣ እንደ እኔ ልጅ በትክክሉ ካልመጣ ያ ነገር ኦፕሬሽን መደረግ ካለበት ሚድዋይፍስ ወደ ሆስፒታል ይዘዋችሁ መሄድ አለባቸው። ሌላው ምጡ ከብዶባቸው ኤፕዱራል መስጠት ካለባቸው ሚድዋይፍስ ኤፕዱራል ያዛሉ እንጂ አይሰጡም። ጀርባችሁ ውስጥ መርፌ መክተት አይችሉም፣ ምክንያቱም እነሱ ለዚህ ላይሰንስድ አይደሉም። በነገራችን ሚድዋይፍስ ስታገኙ ላይሰንስድ የሆኑ በምትኖሩበት ስቴት ውስጥ ፈቃድ ያላቸው መሆን አለባቸው እና ይሄንን እንድታረጋግጡ ነው። ይሄ ሁሉ አገልግሎት እያለ ለልጄና ለእኔ ህክምና ማግኘት እችላለሁ፣ በካሽ መክፈል እችላለሁ። በካሽ ማለት በገንዘብ በጥሬ ገንዘብ ከፍዬ አገልግሎት ማግኘት እችላለሁ። የግድ ኢንሹራንስ መሸፈን ብቻ የለበትም። አስታውሱ፣ ኢንሹራንስ መውሰድ ሜዲኬድ መውሰድ በእናንተና በአላችሁ የግሪን ካርድ ወይም የኢሚግሬሽን ስታተስ ላይ ምንም አይነት ጉዳትና ኪሳራ አያመጣም። ይሄንን ለማለት ነው። መልካም ጊዜ።